የአቃቤነት ወይ እቅበተነት ስያሜን ብያኔን በተመለከተ በጣም እኔ ቋንቋ ሰው አይደለሁም። እዚህ ሌሎች የቋንቋ ሰዎች ቢኖሩ አይ ቅበተ እምነት ከማለት ምካቴ እምነት ብትል ይሻላል፣ አይ አቃቤ እምነት ይሻላል፣ አይ እምነትን መከላከል የሚል ይሻላል ምናምን የሚሉ የተለያየ ብያኔዎች ይሰጣሉ። እኔ ያው የተለየ ነገር ሳይሆን የተለመደውን ፒክ አድርጌ የቅበተ እምነት የሚለውን ነው ኮንሲስተንትሊ መጠቀም የምፈልገው። ግን ምካቴ እምነትም የተሻለ ነው የሚሉ አሉ። አቃቤ እምነትም እንደዚሁ በጥቅም ላይ በስራ ላይ ይውላል። ያው አቃቤ እምነት የሚለው በተለምዶ ከተለያዩ ነገሮችም ጋር የተያያዘ ስለሆነ የታወቀ ነው በሚል ነው። አቃቤ እምነት፣ አቃቤ ነዋይ፣ አቃቤ ሕግ ምናምን እየተባለ የተለመዱ ብያኔ ስለሆነ አቃቤ እምነትን ወይ ቅበተ እምነት የሚለው መርጫ ነው። አንዳንዶች አቃቤ እምነት ሰውየው ነው፣ አገልጋዩ አቃቤ እምነት ይባላል፣ እቅበተ እምነት አገልግሎቱን ያሳያል ብለው ያስቀምጣሉ። የተለያየ እንግዲህ ወደፊት በደንብ ፍቺው ላይ እንስማማለን ብዬ አስባለሁ። ግን አቀበ የሚለው ከአማርኛ መዝገበ ቃላት ላይ አቀበ የሚለው ቃል በቁሙ የተረጎሙትን አይቻለው። አቀበ ማለት ጠበቀ ማለት ነው፣ ከለከለ ማለት ነው፣ ከለለ ማለት ነው፣ አስጠነቀቀ ማለት ነው የሚል የአማርኛው ቃል ለአይነት ትርጉም አለ። መዝገበ ቃላት የአማርኛ መዝገበ ቃላት ጠበቀ፣ ከለለ፣ ከለከለ፣ አስጠነቀቀ የሚሉ ትርጉም አለ። ስለዚህ አቃቤ እምነት በቁሙ ሲተረጎም ወይ እቅበተ እምነት እምነትን መከለል፣ መከላከል፣ መጠበቅ፣ ማስጠበቅ የሚል አይነት ትርጉም ሊኖረው ይችላል። ነገር ግን ሰፋ ባለመልኩ ትርጉም አለው አቃቤ እምነት የሚለው የተለያዩ ሰዎች የተለያየ ትርጓሜ ተርጉሞታል። አንድ ነገር ብቻ አይደለም አቃቤ እምነት። እነሱን ለማየት ሞክር፣ አንዳንዴ ያነባለሁ፣ አንዳንዴ ለመግለጽ ሞክራለሁ። የትኛው እንደሚያፈጥነኝ እያየሁ አደርጋለሁ። የመጀመሪያው አቃቤ እምነት ከአሁኑም ከቁሙም የቃሉ ትርጉም ጋር ተያዘ ዲፌንስ ነው፣ መከላከል ጋር የተገናኘ ነው። ጥሬ ቃሉ የመጣው ብዙዎችም እንደሚናገሩት አቃቤ እምነት ወይም እቅበተ እምነት የሚለው የእንግሊዝኛው አፖሎጀቲክስ ለሚለው አቻ ነው። አፖሎጀቲክስ የሚለው የእንግሊዝኛው አፖሎጊያ ከሚለው የግሪክ ቃል የመጣ ነው። አፖሎጊያ የሚለው ወይ አፖሎጀቲክስ የሚለው ቃል የተወሰደው ደግሞ የፍርድ ቤት ስርዓት ጋር በተገናኘ የተወሰደ ቃል። አመጣጡ እንደሱ ነው። አንድ ሰው በፍርድ ቤት ተከሶ ተከሳሽ ሆኖ ክስ ቀርቦበት በሳጥን ውስጥ ገብቶ በዳኛ ፊት ግራ ቀኝ ክርክር ለመስማት የተከሰሰበትን ክስ ማስተባበልና የተከሰስኩት ክስ መሰረተ ቢስ ነው ብሎ ይሞግታል። ያ ነው አፖሎጊያ ተብሎ በግሪክ የተወሰደው ቃል። ከሳሾቹ ለከሳሻቸው ምንም አይነት መሰረት በሌለው ክስ በዳኞች ፊት ይከሱታል። ተከሳሹ ደግሞ በሳጥን ውስጥ ቆሞ በተከሰሰበት ክስ መሰረተ ቢስ እንደሆነ ክሱ የክሱን ጭብጥ መሰረተ ቢስ ነው፣ እኔ በዚህ ወንጀል ክስ ልጠየቅ አይገባኝም ብሎ ያስረዳል። ስለዚህ በግሪኩም ይሁን በዛሬው ዘመናዊ ዓለም ውስጥ ተከሳሹ ክሱን ከሰማ በኋላ ከዳኞች ክሱን ይነበብለታል። ክሱን ትቃወማለህ ወይንስ የእምነት ክደት ቃልህን ስጥ ተብሎ ይጠይቃል። ያው ፕሮሰሱ ዳኞች ካላችሁ ስ በደንብ ታውቃላችሁ። ያ ተከሳሽ ተነስቶ አፖሎጊያ ስጥ ነው የሚባለው። አፖሎጊያ ስጥ እምነትን እንትንህን ክስህን ተከላከል እንደማለት ነው። ቅበተ እምነት የሚለው እንግዲህ አማርኛው ቃል ይሄንኑ ተከትሎ የመጣ ነው። ስለዚህ አንድ በክርስትና ላይ የሚሰነዘር ክስ ተቃውሞ የሐሰት መሆኑን ለማስረዳት የሐሰት ክስ ነው። ይህ ክስ ክርስትና ላይ የተሰነዘረው መሰረተ ቢስ ነው፣ አንዳች መሰረት የለውም ብሎ የመስጠት እንደሆነ የሚደረግ ነው። ኤድዋርድ ጆን ካርኔል የሚባል ሰው አፖሎጀቲክስ የክርስቲያን ቴዎሎጂ ቅርንጫፍ ሲሆን ክርስቲያናዊ ምክንያታዊነት ነው በማለት ይናገራል። ወይንም ደግሞ ምክንያታዊ በሆነ መንገድ መልስ መስጠት ነው ብሎ ይተረጉመዋል። አፖሎጀቲክስ ኢዝ አ ብራንች ኦፍ ክርስቲያን ቴዎሎጂ
ካለ በኋላ which answers the question is Christianity rationally defensible ነው ብሎ ይገልጻል። Christianity rationally defensible መሆኑን የሚያሳይ ትርጉም ያስቀምጣል። ሁለተኛው apologetics ትርጉም refutation refute ማድረግ እንደሆነ ይታያል። ብዙ ሰዎች ይህን ጽፋሉ። አቃቤ ሕግነት በክርስትና ላይ በተቃዋሚዎች ለተሰነዘሩ አቋም ሐሰት እንደሆነ ማስረዳት ጋር ተያይዞ ተቃዋሚዎች ወይንም ሰባውያን ሂዩማኒስቶች ሴኩላር ሂዩማኒስቶች አቃቤ ሕግነትን በተመለከተ ክርስትናን በተመለከተ በተሳሳተ መንገድ ያቀረቡትን ነገር የማረምና የማስተካከል ሰዎች በተሳሳተ ነገር ክርስትና መንገድ ፐርሲቭ ሲያደርጉ ያንን ማስተካከል ነው። የጌታችን ደቀ መዛሙርት ከመጀመሪያ ሲያደርጉት ከነበረው ነገር መካከል አንዱ ይሄው ነው። ለምሳሌ ይሄንን ሐሳብ የሚያሳየው በባለ 50 ቀን መንፈስ ቅዱስ በወረደ ጊዜ በአዳዲስ ቋንቋዎች በመንፈስ ቅዱስ ተቀብለው ሲናገሩ በዙሪያቸው የነበሩ ሰዎች ያንን በአዲስ ቋንቋ መናገር የስካር ምልክት ነው፣ እነኚህ ሰዎች ሰክረዋል ብለው ሲናገሩ ያንን የተሳሳተ ፐርሰፕሽን ለጴጥሮስ ሲያርሙ ይሄ ነገር አረስካር አይደለም መንፈስ ቅዱስ እንደተናገረ በእኛ ላይ ወርዶ የተስፋው ቃል ፍጻሜ ነው እንጂ ስካር አይደለም ቢሚለው ያ ባዲስ ቋንቋ መናገር ሮንግ ፐርሰፕሽን ነበር። ያንን ማረም አፖሎጂያ እንደሆነ ወይ አፖሎጂቲክስ እንደሆነ ይናገራሉ። ከዛ ጀምሮ እንግዲህ ደቀ መዛሙርቱ በክርስትና ልምምድ ውስጥ የሚደረጉ ነገሮች የተሳሳቱ ናቸው ተብለው በሌሎች ሰዎች በተሳሳተ መንገድ ፐርሲቭ ሲደረጉ የማረም ኮሬክት የማድረግ ስራ እንደሆነ እናያለን። እስከዛሬ በክርስትና ላይ በርካታ ጥቃቶች እየተፈጸሙ ነው፣ እነዚህን መከላከል ማስተካከል እንደሆነ እናያለን። ሌላው አለን ሪቻርድሰን የሚጠቀሰው ከሌሎች ሰዎች በተለየ አለን ሪቻርድሰን የሚባል ሰው እቅበተ እምነት ለሚነሱ ጥያቄዎችና ኑፋቄዎች ምላሽ መስጠት ሳይሆን በቅድሚያ ክርስትና ወይንም እምነት ከሳይንስ ሰፊ ከሆነው ሳይንስ ሳይንሳዊ እውቀቶች፣ ፍልስፍናዊ ዘርፎች፣ ታሪኮች በሌሎችም ዲሲፕሊኖች ከሚገኝ እውቀት ከሚገኝ እውነት ተቃርኖ የሚቆም እንዳልሆነ በማሳየት ትምህርት መስጠት ነው ብሎ ያስባል። ስለዚህ እንደ ሪቻርድሰን አፖሎጀቲክስ ፕራይመሪ ፋንክሽኑ ዲፌንድ ማድረግ መከላከል ወይ ሪፊዩት ማድረግ ሳይሆን ክርስትና በሌሎች ዲሲፕሊኖች ከሚገኙ እውነቶች ጋር ተቃርኖ እንደሌለው በማሳየት ትምህርት መስጠት ነው። ምንም እንኳን ግን ተቃዋሚዎች ለሚያነሷቸው የተአምራት እውነተኛነት እና ሐሰተኛነት ጥያቄ ለምሳሌ የድንግል መጸነስ፣ ትንሣኤ በሚመለከት ለሚነሱ ትችቶች መልስ መስጠትም እንዳለ ይጠቅሳል። በተመሳሳይ በርናልድ ራምም እንደዚሁ የክርስቲያን አቃቤ ሕግነት ተቀዳሚ ተግባር የክርስትናን እምነት እንዴት ከሌሎች እውነቶች የሚበየንበት ውይይቶች ጋር ያለው ግንኙነት ነው በማለት ይገልጻል። ሌላው አራተኛ አፖሎጀቲክስ የክርስትና የመተርጎም ኃይል ነው ይላሉ። እንግዲህ በእንግሊዝኛ የተሰደውን በአማርኛ ለመተርጎም ሲሞክር ፋስቼ ከሆነ ዴፊኒሽኑ እንደዚህ ነው። Christian's power of interpretation ነው። Apologetics Christian's power of interpretation ክርስቲያኖች ስለ ነገሮች ክስተት የሚሰጡት ክርስቲያናዊ ትንተና ነው ማለት ነው። በሌላ መልኩ ራም ሁለተኛው የክርስቲያን አቃቤ ሕግነት ተግባር ክርስቲያኖች ነገሮችን በተገቢ ሁኔታ መተርጎም እንደሚችሉ ማሳየት ነው። ነገሮችን ምንረዳበት የክርስቲያናዊ የሆነ መንገድ ንጽሕተ ዓለም አለ ይላል። ለምሳሌ ክርስቲያኖች ነገሮች ለምንና በምን ምክንያት እንደሚከሰቱ ማብራሪያ ይሰጣሉ። ለምን ኢቪል ይከሰታል? ለምን ክፋት በዓለም ላይ ይከሰታል? ለሚለው ጥያቄ አንስተው ክርስቲያኖች የኃጢአት ኤግዚስተንስ ከኃጢአት ውጤት ጋር በማገናኘት ያቀርባሉ ክርስቲያኖች። ስለዚህ ክስተቶችን የመተርጎሚያ መንገድ ነው፣ ክርስቲያኖች የሚረዱበትን መንገድ ማሳያ ነው አፖሎጀቲክስ ነው። ለምን ክራይሲስ ይከሰታል? ለምን ተፈጥሮ ሰው ሰራሽ እና ተፈጥሯዊ ኢቪል ለምን ኤግዚስት ያደርጋል የሚለው ክርስቲያናዊ ትንተና የሚሰጠበት ነው። ስለዚህ አፖሎጀቲክስ ያ ክርስትና ያለውን ፓወር ያሳያል፣ ነገሮችን የመተርጎም ፓወሩን ያሳያል ይላል። በመጨረሻም አፖሎጀቲክስ ለወንጌል አገልግሎት
ማዘጋጃ ነው የሚል ትርጉም እናገኛለን። በተለይ እንደ ዊሊያም ክሪክ የታወቁ ኮሌጅስት ናቸው። አቃቤ እምነት ሰዎችን ያዘጋጃል፣ ለወንጌል ያዘጋጃል ብሎ ያስቀምጣል። የማያምኑ ሰዎች ለሚያነሷቸው ጥያቄዎች ምላሽ በመስጠት አቃቤ እምነት ሰዎችን በወንጌል እንዲያምኑ ያደርጋል። ሰዎች እንዲያምኑ የሚያደርገው መንፈስ ቅዱስ ቢሆንም ምላሽ እንዲሰጡ ግን ለሚያነሷቸው ጥያቄዎች ግልጽ የሆኑ ተገቢ የሆኑ መልስ ያስፈልጋቸዋል። ለወንጌል መንገድ ጠራጊ አገልግሎት ነው ማለት ነው። ስለዚህ ከኢቫንጀሊዝም ጋር ከሚሽን ጋር የተገናኘ አገልግሎት ነው። በጣም መንፈስ ቅዱስ ነው አሳማኙ። ግን ወንጌል አፖሎጂቲክስ መንገድ ጠራጊ አይነት ነው፣ የሰዎችን ልብ የሚያለሰልስ አይነት ነው በማለት ያስቀምጣል። እንግዲህ በሁለት ሊከፈል ይችላል። በአጠቃላይ አፖሎጂቲክስ በሁለት ሊከፈል ይችላል ተብሎ መታየት ይችላል፣ ወይም በርካታ። አንደኛው ፊሎሶፊካል አፖሎጂቲክስ ነው፣ ወይ እቅበተ እምነት፣ ፍልስፍናዊ እቅበተ እምነት። ሁለተኛው ደግሞ ፋክቹዋል አፖሎጂቲክስ ነው ብለው የሚከፍሉትም አሉ። ጀነራሊ እነዚህን ተግባራት በሁለት መንገድ ሊከፈል ይችላል ማለት እንችላለን። ፊሎሶፊካል እቅበተ እምነት ወይ ፍልስፍናዊ እቅበተ እምነት በአብዛኛው ከምክንያታዊ በሆኑ መንገድ እውነትን ማቅረብ ጋር በተገናኘ ቲዎሬቲካል የሆኑ ሙግቶች፣ ሀሳባዊ የሆኑ ሙግቶች ጋር የተገናኘ ሲሆን፣ ፋክቹዋል አፖሎጂቲክስ የሚባለው ተጨባጭ የሆነ ኤቪደንስ ለክርስትና እምነት ኤቪደንስ ከማቅረብ ጋር በጣም ሂስቶሪካል ኤቪደንሶችን፣ አርኪኦሎጂካል ኤቪደንሶችን መሰረት በማድረግ የክርስትና እምነት ላይ የሚነሱ መሰረተ ቢስ የሆኑ ክርክሮችን ዲፌንድ ማድረግ፣ መከላከል፣ ማጥቃት፣ መማረክ ጋር የተገናኘ እንደሆነ እናያለን። አፖሎጂቲክስ በኋላ ምናልባት ዶክተር እስክንድር ይናገራል። በጣም ቴክኒካል የሆነ ተርም ነው። ከውጭ ለሚሰነዘር ጥቃት በአብዛኛው ከውጭ ለሚሰነዘር ጥያቄ መልስ ከመስጠት ጋር ሲገናኝ አንዳንዶች ከውስጥ ላለ ለሐሰት ትምህርት ለቤተክርስቲያን ስላለውን ፖለሚክ በማለት ይገልጹታል። ፖለሚክ እንግዲህ ቴክኒካሊ በውስጥ የሚነሱ የሐሰት ትምህርቶችን መከላከልን፣ ቤተክርስቲያንን ከሐሰት ትምህርቶች መጠበቅ ነው። አፖሎጀቲክስ ከውጭ የሚሰነዘሩ ጥቃቶችን መከላከል፣ ዲፌንድ ማድረግ፣ ሪፊዩት ማድረግ፣ እንደገና ደግሞ ማስተማር፣ እነዚህን የመሳሰሉ ነገሮችን የሚጨምር እንደሆነ እናያለን። አቃቤ እምነትና መጽሐፍ ቅዱሳዊ ለአቃቤ እምነት ለክርስቲያን አቃቤ እምነት መጽሐፍ ቅዱሳዊና ስነ መለኮታዊ መሰረቶች። በሀገራችን ኢትዮጵያ ውስጥ ያሉ በውጭ ሀገራትም ሌሎች ሰዎች እምነትን መከላከል አያስፈልግም፣ ዲፌንድ ማድረግ አያስፈልግም፣ አፖሎጀቲክስ ትክክል አይደለም የሚሉ ሰዎች አሉ። ከሚያቀርቧቸው የመጽሐፍ ቅዱስ ክፍሎች አንጻር ወይንም መጽሐፍ ቅዱሳዊ መከራከሪያቸው መጽሐፍ ቅዱስ ራሱን በራሱ ይከላከላል እንጂ ይህንን ማድረግ እኛ አያስፈልገንም የሚል ጎልቶ የሚታይ ነው። ለዚህ ማስረጃ እንዲሆንላቸው አንደኛ ቆሮንቶስ 3:20 የመሳሰሉት ክፍሎችን ይጠቅሳሉ። ጌታ የጥበበኞችን ሀሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏል ይላሉ። ስለዚህ ምንም በሰው ጥበብ በሰው ምክንያታዊነት መጽሐፍ ቅዱሳዊ እውነትን ክርስትና መከላከል አይቻልም ብለው ይህን ጥቅስም ይጠቅሳሉ ሰዎች። ከእነዚህና መሰል ጥቅሶች በመነሳት እምነትን የመከላከል ስራ፣ የመጠበቅ ስራ መስራት አስፈላጊ እንዳልሆነ ይገልጻል። ያም ሆነ ግን አንደኛ ቆሮንቶስ 3:20 የመሳሰሉት ጥቅሶች ስናጠናቸው ጥቅሶቹ የሚጠቀሙባቸው ተገቢ ባልሆነ ሁኔታ ከአውዳቸው ውጭ መሆኑን መገንዘብ አለብን። እነዚህ ሚስኮት የሚደረጉ ጥቅሶች ናቸው በአብዛኛዎች። በዚህ ምዕራፍ ለምሳሌ አንዱን ብናይ አንደኛ ቆሮንቶስ 3:20 ጳውሎስ የሚናገረው በመንፈሳዊና ስጋዊ ክርስቲያን መካከል ስላለ ግጭት ነው። ጌታ የጥበበኞችን ሀሳብ ከንቱ እንደሆነ ያውቃል የሚለው ከዚህ የተለየ ትርጉም ለዚህ ክፍል ሊሰጠው አይቻልም ብዬ አስባለሁ በአውዱ ሲተረጎም። ስለዚህ በመጽሐፍ ቅዱስ ውስጥ ምንም እምነትን የመከላከል ስራ አስፈላጊ እንደሆነ እንዳልሆነ ይቅርታ የሚያስረዳን ጥቅስ ማግኘት አንችልም። ከዚህ ይልቅ ግን እምነትን መጠበቅና መከላከል አስፈላጊ እንደሆነ የሚያስተምሩ በርካታ የመጽሐፍ ቅዱስ ምንባቦች አሉ። ለምሳሌ የአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 መጥቀስ ተገቢ ነው። ክርስቶስን ጌታ አድርጋችሁ በልባችሁ ቀድሱት፣ እናንተ ዘንድ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁል ጊዜ የተዘጋጃችሁ ሁኑ፣ ነገር ግን ይህንን ሁሉ በትህትናና በአክብሮት አድርጉት ይላል። አንደኛ ጴጥሮስ መልእክት 5 ምዕራፎች ሲኖሩት ከ7ቱ አጠቃላይ መልእክቶች ከተባለው አንዱ ነው። አጠቃላይ መልእክቱ ተብሎ የሚጠሩ መጽሐፍት የተጻፉበት ዓላማ በሁለት ነገሮች ላይ የተመሰረተ ነው።
ልዩ ልዩ መከራ የበዛባቸው አማኞች ተስፋ እንዳላቸው ለማሳወቅና ለማስናት ነው። እውነተኛ የክርስትና ትምህርት በማሳወቅ የሐሰት ትምህርትን መቃወም ነው። እነዚህ ጀነራል ኢፒስትልስ የተጻፉት አዲያ ጴጥሮስ የተጻፈውም በዚሁ ኮንቴክስት ውስጥ እንደሆነ እንድናስብ ነው። ስለ ክርስትና መከራ ስደት ውስጥ ለነበሩ ለአይሁድ ለአሕዛብ ክርስቲያኖች ነው። ክርስቲያኖች በእነዚህ ሀገራት ተበትነው አምስቱ ሀገራት ተበትነው እንደነበር ይናገራል። እነዚህ አማኞች በብዙ አጣጫ ስለ ክርስትና መከራ ውስጥ እያለፉ የነበሩ እንደሆነ ይነግረናል። ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናቸዋል ይላል አንደኛ ጴጥሮስ ምዕራፍ 1 7 ላይ። ያዲያ ጴጥሮስ እንግዲህ መልእክት ዋና ዓላማ ክርስቶስን ያመኑ አማኞች ስለ ክርስትና እውነትና በክርስቶስ ስላለው ያው ተስፋ ለሚገጥሟቸው ጥላቻዎችና መከራዎች እንዴት መመለስና እንዴት ራሳቸውን መመላለስ እንዳለባቸው በጥብቅ ለማስተማር ነው። አንደኛ ጴጥሮስ ምዕራፍ 1 6 7 2 12 3 17 ስለ መከራዎቹ አይነት ይዘረዝራል። በመከራውስ መጽናት እንዴት ይቻላል ለሚለው ጥያቄ መልስ ይሰጣል። በተጨማሪ ሐዋርያ ጴጥሮስ እግዚአብሔር በክርስቶስ ያደረገውን ነገር ያሳያቸው የክርስቶስን ፈለግ እንዲከተሉ ይመክራቸው። በአንደኛ ጴጥሮስ ምዕራፍ 3 15 አውድ ግን የሆነው ምዕራፍ 3 ከቁጥር 8 እስከ 22 ስንመለከት አጠቃላይ ሐሳቡ እንደ ክርስቲያን መኖር የሚል ሐሳብ ያለው ይመስላል። ይሄውም በትህትና መልካም በማድረግ በጽድቅ በመመላለስ ማለት እንደ ክርስቲያን መኖር ማለት ይሄ ነው ብሎ ይናገራል። ከቁጥር 13 እስከ ምዕራፍ 4 ቁጥር 19 ያለው አውድ ደግሞ ስለ ጽድቅ እንዴት መከራን መቀበል እንዳለብን የሚያስገነዝብ ነው። አንደኛ ጴጥሮስ 3 15 እንግዲህ መልስ ለመስጠት የተዘጋጃችሁ ሁኑ ያለው ለማያምኑ ሰዎች እንደሆነ እናያለን። ስለ ተስፋችሁ ሲል ስለ እምነታችሁ ይቅርታ ለሚያምኑ ማለት ነው። ስለ ተስፋችሁ ሲል ስለ እምነታችሁ ማለቱ ነው። ጴጥሮስ ክርስቲያኖች ከማያምነው ህብረተሰብ አኳያ ለዘብተኛ ወይንም ገለልተኛ መሆን እንደሌለባቸው ያሳስባቸዋል። በሐሰት የሚቀርብባቸውን ክስ ተገቢውን መልስ ለመስጠት መዘጋጀት አለባቸው። ምላሽ የሚሰጡትም በትህትና ሊሆን እንደሚገባ ይመክራቸዋል። ይህንን የመጽሐፍ ቅዱስ ክፍል እንግዲህ በመከተል አማኞች እምነታችንን የመከላከል ስራ እንደተወጡ በታሪክ ውስጥ እናያለን። እኛም ይህንን የመሰለ የመጽሐፍ ቅዱስ ትእዛዝ ስላለ እምነትን መከላከል ወይ አቃቤ እምነት መጽሐፍ ቅዱሳዊ እንደሆነ ማየት እንችላለን። ዛሬ በቤተክርስቲያን ውስጥ የምንመለከተው እምነትን መከላከል ስራ መዳከም በውጤቱ ግራ መጋባት፣ ውድቀት፣ አለመታዘዝ እያስከተለ ነው ብዬ አምናለሁ። በተለይ ሚካኤል ግሪን የተባለ ሰው እንደተናገረው በመጀመሪያ ክፍለ ዘመን ቤተክርስቲያን አንዳንዶች ሰዎች በትንሹ በክርስቲያኖች ዘንድ ስላለ ተስፋ ለሚጠይቁ ጥያቄ መልስ ለመስጠት የተዘጋጁ ነበር። ስለዚህ እያንዳንዱ ሰው የእምነት አቃቤ ነበረ። በተጨማሪም ግሪን አራቱን የወንጌል መልእክታት ሳይቀር ያለምንም ጥርጥር ስለ ጌታችን ኢየሱስ ክርስቶስ ብቸኛ አዳኝነት የቀረቡ ማስረጃዎችና መከራከሪያዎች ናቸው ብሎ ይናገራል። ስለዚህ ማስረጃነት ዮሐንስ ለምን መልእክቱ እንደጻፈ መመልከት ጠቃሚ ነው ብሎ ዮሐንስ የጻፈበትን መልእክት ዮሐንስ 21 የወንጌሉን ምዕራፍ ዮሐንስ ወንጌል ምዕራፍ 21 31ን ይጠቅሳል። አያይዞም ግሪን በሉቃስና በአቃቤ እምነት መካከል ጠንካራ የሆነ ትስስር አለ ይላል። ሉቃስ ከሁሉ ቀድሞ በመሆን ሶስት ክላሲክ ተብሎ የሚጠሩ የእውነት ማሳመኛ ክርክሮችን የተጠቀመ ሰው ነው ይላል። እነዚህ ሶስት የእውነት ማሳመኛ ክርክሮች የተአምራት ማስረጃ፣ የፍጻሜ ትንቢት ማስረጃ እና የክርስትና እንቅስቃሴ በመላው ዓለም በፍጥነት መስፋፋት ማስረጃዎች ተብለው የሚጠቀሱ ናቸው። እነዚህ ስሪ ክላሲካል አርጊመንት for the truth of Christianity የሚባሉት ከዛ የይሁዳን መጽሐፍም እንደዚሁ ስናይ ወዳጆች ሆይ አብረን ስለምንካፈለው ድነት ልጽፍላችሁ እጅግ ጓጉቼ ነበር። ነገር ግን ለቅዱሳን አንዴና ለመጨረሻ ጊዜ ስለተሰጠው እምነት እንድትጋደሉ ለመምከር እጽፍላችሁ ዘንድ ግድ ሆኖ ታየኝ በማለት ይሁዳ ይናገራል። በቁጥር 3 እና 4 ላይ ነው ይሁዳ ለተቀባዮቹ ይሄንኑ ያስገነዝባል። ተጋደሉ እንድትጋደሉ ስለተሰጠ እምነት በማለት መጽሐፍ ቅዱሳዊ እንደሆነ ይናገራል። ዝርዝሩን እናንተ ስለምታውቁት በዝርዝሩ ላይ ጊዜ መውሰድ አያስፈልገንም። እንደዚሁም በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ በእግዚአብሔር እውቀት ላይ በትዕቢት የሚነሳው ክርክር ከንቱ ሐሳብ ሁሉ እናፈርሳለን ይላል። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን በማለት የተጻፈበትን ዓላማ አንደኛ ቆሮንቶስ በቆሮንቶስ ሁለተኛ ቆሮንቶስ በቅዱሳን መካከል ለነበሩ ለራሳቸው መብትና ስልጣን በመማገጥ የጳውሎስን ሐዋርያነት ስልጣን አገልግሎት በመቃወማቸው ምክንያት ሲሆን ጳውሎስ ይህ ሐሰት መሆኑን
ለማስረገጥ የቆሮንቶስ ቅዱሳንም ከነርሱ እንዲጠበቁ ለማስገንዘብ ነው ለቲያ ቆሮንቶስን የጻፈው ሐዋርያ ጳውሎስ ወለቲያ ቆሮንቶስ 15 ላይ እንደገለጸው እነዚህ የጳውሎስ ተቃዋሚዎች ሐሳብ ከእግዚአብሔር ዕውቀት ወይንም ሐሳብ በላይ የተንጠራራ ሐሳብ ነበራቸው በእግዚአብሔርና በእግዚአብሔር ዕውቀት ላይ ተነሳ ከፍ ያለ ዕውቀት ጥበብ አለን ይሉ ነበር እውነተኛ ዕውቀት የሚገኘው በክርስቶስ ብቻ ነው እውነተኛ ሐሳብ እግዚአብሔርን ለመታዘዝ ያበቃል እንጂ በእግዚአብሔር በሐሳቡ ላይ በመነሳት ራሳችን ከፍ አናደርግም ይላል ጳውሎስ ጳውሎስ የእርሱን ሐዋርያዊ ሥልጣን አገልግሎት በመቃወም የራሳቸውን ልዩ ወንጌልና ክርስቶስን በልዩ መንፈስ ለማስተላለፍ የሚፈልጉትን ሰዎች ለስጋና ለአጋንንታዊ ጥበብ ሐሳብ ባሪያ ሊያደርጉ እንደሚፈልጉ ለቆሮንቶስ ምዕመናን ያሳስባል ወሮም ጳውሎስ ይህን ሐሳብ በማፍረስ ሰዎችን ለክርስቶስ ወይንም ለእግዚአብሔር ዕውቀት እንደሚያስገዛ ይናገራል እንግዲህ አሁን ያልኩት ከቀደሞቹ አምስት ዴፊኒሽኖች ጋር የሚገናኙ መጽሐፍ ቅዱሳዊ መሰረቶች ናቸው እቅበተ እምነት በተመለከተ ጌታችን ኢየሱስ ክርስቶስና ሐዋርያቱ እንዲሁም የእምነት አባቶቻችን ምሳሌዎቻችን ናቸው ሌላው ቴዎሎጂካል እንግዲህ ፋውንዴሽን ይሄ ነው ጌታችን ኢየሱስ ክርስቶስ ለአቃቤ እምነት ተግባር ምሳሌያችን ነው በብዙ አጋጣሚዎች ጌታ ኢየሱስ በአይሁድ ሐዋርያት መሪዎች ባለስልጣናት የሐሰት ክስ ቀርቦበት ነበር ለነዚህ የሐሰት ክሶች ጌታችን ኢየሱስ ምላሽ እንደሰጠ በመጽሐፍ ቅዱስ ውስጥ ተጽፎ እናነባለን ለምሳሌ በማቴዎስ ወንጌል ምዕራፍ 22 ቁጥር 15 የተጻፈው መመልከት እንችላለን በዚህ ንባብ ውስጥ ወደ ጌታ ኢየሱስ የመጡ ሰዎች በእርሱ ላይ ይቀልዱና ሊያጠምዱት ነበር ግን ኢየሱስ ክርስቶስ በሦስቱም አጋጣሚዎች የጠየቀውን ጥያቄ የቀረበበትን ክስ በጥሩ ሁኔታ ሲመልስ እንመለከታለን ጳውሎስም በተመሳሳይ መንገድ በእርሱ ላይና በወንጌል ላይ ተነስተ ለነበረው የሐሰት ክርስትና ጥቃት ምላሽ ሲሰጥ እንመለከታለን ሐዋርያት ሥራ ምዕራፍ 22 ሐዋርያት ሥራ ምዕራፍ 23 24 እና 26ንም ማየት እንችላለን በአክራሪ አይሁዶች በእርሱ ሐዋርያነት ላይ በሚሰብኩ ወንጌል ላይ ለተነሳው ተቃውሞ ሁለተኛ ቆሮንቶስና በገላትያ መልእክት ውስጥ ሰፊ ክርክር ሲያቀርብ እናነባለን በአጠቃላይ አዲስ ኪዳንን ስንቃኝ እምነትን መመከት ከወንጌል አገልግሎት የማይነጠል መሆኑን እንማራለን ከመጽሐፍ ቅዱስ ትምህርትና ምሳሌነት በተጨማሪ ድህረ ሐዋርያት ዘመን በአቃቤ እምነት ሥራ የጠነከረ ዘመን እንደነበረ የቤተ ክርስቲያን ታሪክ መዛግብት ይመሰክራሉ ታዋቂ ከነበሩት የእምነት አቃቢያን መካከል ከ100 እስከ 165 ዓመተ ምህረት የኖረው ጀስቲን ማርታየርስ ከ155 እስከ 220 የኖረው ጠርቂዮስ ይጠቀሳሉ ጀስቲስ የሉቃስ ጳውሎስና ጴጥሮስን ፈለግ በመከተል ከእርሱ ጋር ተመሳሳይ የሆነ የክርክር ማቅረቢያ መንገድ ተከትሎ እምነትን ሲከላከል የኖረ ሲሆን ጠርቂዮስ የይሁዲነትን ከብሉይ ኪዳን መጽሐፍ መሰረት አድርጎ የተከላከለ ሲሆን በዋናነት ከነቢያት መጽሐፍ ኢሳይያስን ዳንኤልን ሆሴን በመጠቀም ኢየሱስን በነቢያት ይነገር የነበረው የተስፋ ፍጻሜ መሆኑን ያስረዳ ሰው ነው የቤተክርስቲያን ታሪክ የሚያጠና ሰው ሁሉ የሚያስተውለው እውነት ቢኖር ለወንጌል አገልግሎት ዝግጅትም ሆነ በወንጌል ስርጭት ወቅት አቃቤ እምነት አስፈላጊ መሆኑን እንዲያውም ይህንን ነገር በአግባቡ ያልተረዳ ሰው የቤተክርስቲያን ታሪክ በአግባቡ መረዳት ያስቸግረዋል ከላይ የተመለከትናቸውን ሐሳቦች በመነሳት ምን አይነት ድምዳሜ ላይ መድረስ እንችላለን አቃቤ እምነትና ወንጌል ስርጭት ጎን ለጎን የሚሄዱ ናቸው የወንጌል አገልግሎት ከአቃቤ እምነት ለይተን መመልከት አንችልም ምክንያቱም ወንጌልን ለሰዎች ማዳረስ በአግባቡ እውነትን ማቅረብ የሚጠይቅ ትልቅ አገልግሎት ነው ከዚህ በተጨማሪ ሰዎች በክርስቶስ አምነው እንዳይድኑ እንቅፋት የሚሆኑ ነገሮችን ሁሉ በመጀመሪያ መጥረግ እጅግ አስፈላጊ ነው ሌላው ጠቃሚ ነገር እምነትን የሚከላከሉ የተወሰኑ ብቁዋን ብቻ ሳይሆኑ ሁሉም በወንጌል የሚያምኑ ክርስቲያኖች ተግባር ነው በመሆኑም በአንደኛው ክፍለ ዘመን የምንኖር ክርስቲያኖች ምንም እንኳን ሁኔታዎች ተመሳሳይ ባይሆኑም እምነትን የመመከት ሥራ መስራት ይገባናል በቂ የሆነ መጽሐፍ ቅዱሳዊና ታሪካዊ መሠረት ስላለን ራሳችንን ልናዘጋጅ ለተጠራንበት ጥሪ ታማኞች መሆን ይገባናል በአቃቤ እምነት ውስጥ መሠረታዊ የሆኑ ጥያቄዎች መካከል እንዲሁ ጥያቄዎቹን ለማንሳት ነው ከዚሁ ላይ ያቆማለሁ ሰዓቴም እያለቀ ስለሆነ በአቃቤ እምነት ውስጥ የሚነሱ መሰረታዊ ጥያቄዎች የትኞቹ ናቸው? እውነት ምንድነው? እውነት በምን ይረጋገጣል? የሚሉ ሲሆኑ በየትኛው ሃይማኖት የሚነገረው እውነትን እምነት ነው ትክክል ነው? የትክክልስ መለኪያው ምንድነው? የሚሉ ጥያቄዎች ትልቅ ቦታ የሚሰጣቸው ናቸው በአቃቤ እምነት ውስጥ። በወንጌል ስብከት ይሁን በሌላ ሁኔታ የሚታወጅ ቃል እውነት መሆኑን በምን ማረጋገጥ እንችላለን? ስለዚህ ዋናው ነገር እውነቱ የቱ ነው? እውነትስ እንዴት ነው የምናውቀው? እውነትስ እንዴትና በምንድነው የሚመዘነው? የእውነትስ ባህሪ ምንድነው?
የሚሉ የመጽሐፍ ቅዱስ ታሪካዊ ክርስትና በተገቢ መንገድ ለማቅረብ እንደመነሻ የምንጠቀመው የመጀመሪያው ነጥብ ምንድን ነው? እውነትን ለማወቅ እውነተኛና ቀና ጠያቂዎች ለሆኑ ሰዎች ምላሽ ለመስጠት ከምንና እንዴት መጀመር ይገባናል? እነዚህን የመሳሰሉ ጥያቄዎች በመመለስ የአቃቤ እምነት ዋናው ትኩረት በመጽሐፍ ቅዱስ ውስጥ የተገለጠውን እውነት ማወቅና መመከት እንደሆነ ማየት እንችላለን። እውነት እንዴት ይበየናል? በአቃቤ እምነት ውስጥ አስቸጋሪው ተግባር እውነተኛ የሆነውን ያልሆነውን መበየን እንደሆነ ብዙዎች ይስማማሉ። በመጽሐፍ ቅዱሳዊ ታሪካዊ ክርስትና ውስጥ የሚሰበከው እውነት ትክክል እንደሆነ መረጋገጥ የሚችል ከሆነ በምን ይረጋገጣል? በመጽሐፍ ቅዱስ ውስጥ የሚረጋገጥ እውነት ነባራዊ እውነት ወይንም ተጨባጭ የሆነ ነገር መሆኑን በምን ማረጋገጥ ይቻላል? እንዲስ ከሆነ እውነት ምንድን ነው? እነዚህ እንግዲህ በአፖሎጀቲክስ በአቃቤ እምነት እንደ ሳብጀክት ማተር የሚነሱ ጥያቄዎች የሚነሱ ሀሳቦች ናቸው። እውነት በማስረጃ ወይንስ በቅድመ ልባዊ የሚረጋገጥ ነው? ኤቪደንስ ነው ወይንስ ፕሪሰፖዚሽን ነው የእውነት ማረጋገጫ? ማስረጃን ቅድመ ልባዊን ቀላቅሎ እውነትን የማይገልጽ ጥሩ የአቃቤ እምነት አይኖርም ብለው የሚናገሩ እንደ ሮናልድ ማየስ አይነት ሰዎች ሲኖሩ፣ በአንጻሩ ደግሞ ከሁለቱ አንዱ ብቻ መከተል ይገባናል የሚሉ በየጎረው አሉ። እንግዲህ የአቃቤ እምነት ዘዴዎች ላይ ነው ሌላው ሰፊ ነገር የሚነሳው። ዘዴዎቹን በዚህ ጽሑፍ አናነሳ ወይ በዚህ ጊዜ አናነሳ። የተለያዩ የአቃቤ እምነት ዘዴዎች አሉ። እኔ በተለይ የምዕራባውያኖቹ በጣም ሰፊ የሆኑ ከሳይንሳዊ ዘዴዎች ውስጥ እንደ ራሽናሊዝም፣ ኤቪደንሻሊዝም የሚባሉት የተለያዩ አይነት በተለይ በክርስቲያን አፖሎጀቲክስ በሚለው በጌዝለር መጽሐፍ ውስጥ የቀረቡ አንድ 7 የእውነት ማስረጃዎች ወይንም የአቃቤ እምነት ዘዴዎች አሉ። እነሱ ማየትና ለአውዳችን የሚጠቅመውን መውሰድ በጣም አስፈላጊ ነው፣ እነዚህን ጥያቄዎች በአውዳችን የሚነሱትን ለመመለስ። ሌላው በአቃቤ እምነት ውስጥ የሚነሳው ጥያቄ እግዚአብሔርን ማወቅ ይቻላል ወይ? ማወቅ የሚቻል እስከሆነ እንዴት ነው እግዚአብሔር የሚታወቀው የሚል ነው። ኦገስቲን ዘ ሲቲ ኦፍ ጋድ በሚለው መጽሐፍ ውስጥ የእውነትን አስፈላጊነት እግዚአብሔርን ማወቅ የመጀመሪያው ቅድሚያ ልንሰጠው የሚገቡ ነገሮች እንደሆኑ ይገልጻል። በዚህ ቅድሚያ የምንሰጠው ነገር ምንድን ነው የሚለውና የመነሻ ነጥባችን ምን መሆን አለበት የሚለውን ጥያቄ በመመለስ ለዘመናዊው ዓለም አቃቤ እምነት ጥናት መሰረት ጥሏል ኦገስቲን። አንዳንድ ሰዎች እግዚአብሔር ሩቅና ምጡቅ በመሆኑ ያለ መካከለኛ ልናውቀው አንችልም ብለው ስለሚያስቡ እግዚአብሔር ይታወቃል የሚለውን ነገር ተጨባጭ ያልሆነ ከቅድመ ልባዊ የመነጨ ብቻ ነው ብለው ይናገራሉ። የሚያስገነዝበው እግዚአብሔር በግል ማወቅ ከእርሱ ጋር ህብረት ማድረግ የሚለውን ሀሳብ በብዙ ሰዎች ሃይማኖት ውስጥ የማይገኝ እውነት መሆኑን፣ የግልና ሊጨበጥ የማይችል የሆነ የእምነት ጉዳይ የመሳሰሉትን ነገሮች እየተወያየን ተጨባጭና ተጠያቂ መሆን ይቻላል የሚለው ደግሞ ሌላው ጥያቄ ነው። በአቃቤ እምነት ውስጥ አንዳንድ ዘዴ ሳይንሳዊ ዘዴ ጋር እንዴት ማነጻጸርና ተጠያቂ መሆኑን መበየን ይቻላል? መንፈሳዊ ነገሮችን በምናይበት ጊዜ አብዛኛው የግል ሳብጀክቲቭ የሆኑ ልቦናዊ የሆኑ ሳብጀክቲቭ የሆኑ ናቸው። ይህ ሀሳብ በከፊል እውነት ነው። የመንፈስ ቅዱስ ምሪት ለምሳሌ ልምምድን ማንሳት እንችላለን። ይህ ልምምድ ማንም ሰው ከውጭ ሆኖ እንዲህ ነው በማለት በእርግጠኛነት መናገር አይችልም። የመንፈስ ቅዱስ ተናገረኝ፣ መንፈስ ቅዱስ ሀሳብ አስቀየረኝ ለምሳሌ ብን ማንም ሰው ከውጭ ሆኖ መንፈስ ቅዱስ ሀሳብን አላስቀየረህም ብሎ ሊከራከረኝ አይችልም። በጣም ሳብጀክቲቭ ልቦናዊ የሆኑ ስለሆነ፣ ስለዚህ ይህ በሆነ በከፊል እውነት ነው፣ ሳብጀክቲቭ ነው ለማለት ነው። እንዲህ በእንዲህ አይነት ሁኔታ እንዴት ነው መንፈሳዊና የግል ልምምድ የሆነ ነገር ሳይንሳዊ በሆነ መንገድ እና ህግጋት መመርመር የሚቻለው የሚለው ትልቅ ጥያቄ ነው። በአፖሎጀቲክስ ውስጥ መንፈሳዊና የግል ልምምድ፣ የመንፈስ ቅዱስ ምሪት የመሳሰሉት ጉዳዮች ግልጽ መደበኛ የሆኑ ሳይንሳዊ መርሆች ጋር አብረው እንዲሄዱ ማድረግ ጥሩ ምክንያታዊነት ነው ወይ የሚለውን ጥያቄ የመሳሰሉት በአቃቤ እምነት ውስጥ የሚነሱ ዋና ዋና ሀሳቦች ናቸው። እንግዲህ በአጠቃላይ አቃቤ እምነት ስለ እምነት ማረጋገጫ መስጠት ነው። ቅበተ እምነት አንደኛው ገጽታው ስለ እምነትን መከላከል ነው፣ መጠበቅ ነው። መማረክና ማጥቃትም ደግሞ አለው፣ ወደዛም መተኮስም አለው። ዝም ብሎ ዲፌንድ ማድረግ ብቻ ሳይሆን አፍ ማዘጋትም አይነት ስራ አለው። በክርስትና እምነት ላይ ዝም ብሎ አፋቸውን ሰዎች ሲከፍቱ አፍ ማዘጋትም አይነት የማጥቃትም ተግባር እንዳለው ከብያኔው ማየት እንችላለን። አመሰግናለሁ።